የደጃዝማች አስፋው ከበደ መኖሪያ ቅርስ እንደሆነ የታወቀ የኦሮሚያ ብልፅግና ቤቱን እንዳፈረሰው ተሰምቷል። በጉዳዩ ላይ የጠራ ዝርዝር ይዘናል። አነጋጋሪና ጅግ አሳዛኝም ተብሏል። ጠብቁን። ካሁን በኋላ ጥቃት ቢፈጸምብን በሸኔ አለያም ሌላ ቡድን ነው በሚል ማሳበብ እንደማይገባና ጥቃት ቢፈጸምብን መንግስትንና የህችሎት ተጠያቂነቱን እንደሚወስዱ ህዝብና ችሎቱ ላይ የታደሙ የመገናኛ ብዙሃን ባለሙያዎች እንዲገነዘቡልን እንፈልጋለን የሚለው የዛሬ አቶ ጀዋር መሐመድ ፍርድ ቤት ንግግር አነጋግሯል። በጉዳዩ ላይ ተጨማሪ ዝርዝር ይዘንበታል። ይበንዲ እንዳለ በአሁኑ ሰዓት በከባድ በክስ ሂደት ላይ ያሉት የናቶ ጀዋርና አቶ በቀለ ገርባ ባመራርነት የነበሩበት ፓርቲ ኦፌኮ ከመርጫው ተገድጄ ልወጣ እችላለሁ ብሏል። ለዚህም ምክንያት ያለውን አስቀምጧል። አወዛጋቢ በሆነውና አንዳንዶች በጥርጣሬ የባለተረኝነት መንፈስ አሻራ ነው ሲሉ የሚነቅፉት የመስቀል አደባባይ ፕሮጀክት በጥንቃቄ ጉድለት የተነሳ ከባድ ችግር ፈጥሯል ተብሏል። ዝርዝራችን ሽፋን ይሰጣል። ካለፉት 16 ዓመታት ጀምሮ በመዲናዋ ተገንብተው በሚገኙ ህገወጥ መኖሪያ ቤቶች ላይ እርምጃ ተወስዷል መባሉም ሌላኛው ለዝርዝር የመረጥነው ጉዳይ ነው። ውድ ታዳሚያን፣ የዛሬ የኢትዮ ታይምስ ልዩ መረጃችን ዝርዝር በዋናነት ከላይ በሰማችኋቸውና በተጨማሪ ጉዳዮች ላይ ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን፣ አቶ ጀዋር መሐመድ ዛሬ ፍርድ ቤት ቀርበዋል። ከአርቲስት አጫሉ ሁንዴሳ ግድያ ማግስት በአዲስ አበባና በኦሮሚያ ክልል ሁከት በማነሳሳት ወንጀል ተጠርጥረው የተከሰሱት የኦሮሞ ፌዴራላዊ ኮንግረስ አመራሮችና በፖለቲከኛ ጀዋር መሐመድ ስም በተከፈተው መዝገብ ስር የተጠቀሱት ተከሳሾች ዛሬ ፍርድ ቤት ቀርበዋል። ከዚህ ቀደም ታህሳስ 8 ቀን 2013 ዓ.ም በዋለው ችሎት የተከሳሾቹ የልዩ ችሎት በማረሚያ ቤት አቅራቢያ ይቋቋምልን ጥያቄን ውድቅ ያደረገው ፍርድ ቤቱ በዕለቱ በተከሳሾች ጠበቆች አማካኝነት ባደረሳቸው ትዕዛዝ ለዛሬው ችሎት በኃይልም ቢሆን እንዲቀርቡ የሚል ነበር። ይህንኑ በማስመልከት በዛሬው የችሎቱ ውሎ ላይ በዕለቱ ለተሰየሙት ዳኞች ማብራሪያ የሰጡት የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ባለፉት የችሎት ቀጠሮች አራታችን ያልቀረብ ነው፣ ሀገሪቱ ቀውስ ውስጥ የነበረች በመሆኑ ለደህንነታችን በመስጋትና አስቀድመንም ማመልከቻ አስገብተን ነው ብሏል። በጠበቆቻቸው በኩል ሊደረሳቸው ትዕዛዝ በኃይልም ቢሆን እንዲቀርቡ የሚያዝ መሆኑን ለችሎቱ ያስታወሱት አቶ በቀለ በዚሁ ንግግራቸው ከችሎ ችሎቱ ሲቀሩ የነበረበት አግባብ ከቃሊቲው ማረሚያ ቤት ወደ ልደታ ፍርድ ቤት የችሎቱ ስፍራ ሲመላለሱ በደህንነታቸው ላይ አደጋ ቢፈጠር አገርንም ወደ ሌላ ቀውስ የሚያስገባ መሆኑን አስቀድመን በመገንዘብ እንጂ የፍርድ ቤቱን ትዕዛዝ ባለማክበር አይደለም ነው ያሉት። አንዳንድ የካቢኔ ካባን የለበሱ ዳኞች ያሉትን ያህል ሙያውን አክብረው ለፍትህ የቆሙ ዳኞች ለመኖራቸው እምነት አለን ሲሉ አስተያየታቸውን ያከሉት አቶ በቀለ ወደ ፍርድ ቤቱ ሲመላለሱ በየቦታው መቆማቸው ለደህንነታቸው አስጊ መሆኑን በመጠቆም ይህ እንዲታሰብበት ብለዋል። ችሎቱና መንግስት ምንም አይነት አደጋ ላይ ደርስብን ኃላፊነቱን ሊወስዱ ይገባል፣ ወስደዋልን ብለን በማመናችን ነው በዚህ ችሎቱ ላይ የቀረብ ነው ሲሉ ተናግረዋል። የኦፌኮ አመራር አቶ ጀዋር መሐመድ በበኩላቸው እኛ ለህግ መከበር የታገልን በመሆኑ ህግ እናከብራለን፣ በወቅቱ በሰሜን ኢትዮጵያ ጦርነት ተከፍቶ አገሪቱ ቀውስ ውስጥ የገባችበት ወቅት መሆኑና እኛም የተከሰስንበት አንድን ብሔር ላይ ያነጣጠረ ጥቃት የሚል ክስ ስለሚገኝበት ሀገራችን ባለችበት ተጨባጭ ሁኔታ ለደህንነታችን ስጋት ገብቶን በችሎት ላይ ሳንታደም ቀርተናል ብለዋል። ፖለቲከኛ ጀዋር አክለውም ለችሎቱ ባቀረቡት ሀሳብ ወደፊትም ጥቃት ቢፈጸምብን በሸኔ አሊያም ሌላ ቡድን ነው በሚል ማሳበብ እንደማይገባና ጥቃት ቢፈጸምብን መንግስትና የችሎት ተጠያቂነቱን እንደሚወስዱ ህዝብና ችሎቱ ላይ የታደሙ የመገናኛ ብዙሀን ባለሙያዎች እንዲገነዘቡልን እንፈልጋለን በማለትም ሀሳባቸውን ቋጭተዋል። የተከሳሾቹን የቃል ማመልከቻ የሰሙት በዕለቱ ችሎት የተሰየሙ ዳኛ የቀረበውን አቤቱታ ፍርድ ቤቱ ይረዳል ተደርደዋል ብለዋል። በዛሬው ችሎት የተነበበው ብይን የጉዳዩ በፌዴራል ፍርድ ቤት መታየት አግባብነትን በህገ መንግስቱና ሌሎችም አዋጆች በማጣቀስ ያስረዳ ሲሆን አቃቤ ህግ ባቀረበው ክስ ላይ ውድቅ የተደረጉና ተቀባይነት ያገኙ የተከሳሾች ጠበቃዎች መቃወሚያ ሀሳቦችን በዝርዝር ቀርበዋል። የጠቅላይ አቃቤ ህግ ተወካይ እንዲሻሻሉ የተባሉትን የክስ አንቀጾች አስተካክለው እንደሚያቀርቡ ገልጸው ነገር ግን ክሱን ያዘጋጁት የተቋሙ ባለሙያዎች የመስክ ስምሪት ላይ በመሆናቸው የአንድ ወር የጊዜ ቀጠሮ እንዲሰጣቸው ለችሎቱ ጥያቄ ያቀርበው ነበር። የተከሳሽ ጠበቆች በፊናቸው ከቀረቡት የክስ መቃወሚያዎች ጥቂት ብቻ ተቀባይነት ማግኘቱ እንዳስከፋቸው አመልክተው በአቃቢ ህግ የተጠየቀውን ጊዜ ተቃውመውታል። ከተከሳሾች በክሱ ላይ የቃል ክርክር ያሰሙት አቶ ሀምዛ አዳነ መንግስትኛን ያሰረው ወንጀል ሰርተን ሳይሆን ከምርጫው ጨዋታ ሊያገለን ነው ብሏል። የፍርድ ሂደቱ ተቀላጥፎላቸው ወደ ቀጣዩ ምርጫ መሄድ እንዲቻል ፍርድ ቤቱ ጉልህ ሚናውን እንዲጫወትም በማለት አሳስበዋል። የግራ ቀኝ ክርክሩን ያደመጠው የዕለቱ ችሎትም የፍርድ ሂደቱን ለማቀላጠፍ ሲባል በ15
በአስር ቀናት ውስጥ አቃቢ ህግ የክስ ማስተካከያውን አጠናቆ ይቅርብ ማለት ለጥር 14 ቀን 2013 ዓመተ ምህረት ተለዋጭ ቀጠሮ መስጠቱን የጀርመን ድምጽ የአማርኛው ክፍል ዘግቧል። በደቡብ ኢትዮጵያና በሰሜን ኬንያ የተከሰተው አዲስ ያንበጣ መንጋ በመስራቃዊ አፍሪካ አካባቢዎች እየተዛመተ መሆኑን የተባበሩት መንግስታት የምግብና እርሻ ድርጅት አስጠነቀቀ። ድርጅቱ ባወጣው መረጃ አዲስ የተፈለፈሉ ያንበጣ መንጋዎች ከዚህ ቀደም ከተከሰተባቸው መስራቅ ኢትዮጵያና ማዕከላዊ ሶማሊያ በመሰደድ ወደ ኢትዮጵያ ደቡብ ክልልና ወደ ሰሜን ኬንያና የባህር ዳርቻዎች አካባቢ እየተስፋፋ ነው ብሏል። ያንበጣ ወረራ በቀጠናው ለምግብ ዋስትና ትልቅ ስጋት መሆኑን የጠቀሰው ድርጅቱ ባለፈው አመት በቀጠናው የተከሰቱ በቢሊዮን ቁጥሩ አንበጣዎች በሰብል ላይ ጉዳት ማድረሳቸውን ገልጿል። በመሆኑም ሀገራት ጥናት ለማካሄድ ያንበጣ መንጋውን ፍልሰት ለመቀነስና የነፍሳቱን እርባታ ለመቆጣጠር አስፈላጊውን ጥረት እንዲያደርጉ ፋኦ ማሳሰቡን ቢቢሲ ዘግቧል። በቀጣዩ ሀገራዊ ምርጫ ለመሳተፍ ከወዲሁ በርካታ የቅድመ ዝግጅት ስራዎች እያከናወኑ መሆኑን የተለያዩ ፖለቲካ ፓርቲዎች ገልጸዋል። ፋና ያነጋገራቸው የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ፣ የባልደራስ ለእውነተኛ ዲሞክራሲና የህብር ኢትዮጵያ ዲሞክራሲ ፓርቲ አመራሮች በቀጣዩ ምርጫ ተወዳዳሪና ተመራጭ ሆነው ለመቅረብ ዘርፈ ብዙ ዝግጅት እያደረጉ መሆኑን ገልጸዋል። ለዚህም የህብረተሰቡን ህይወት ለማሻሻል የሚያስችሉ አማራጭ ፖሊሲዎችን ከመቅረጽ ባለፈ ምርጫው ሰላማዊና ዲሞክራሲያዊ በሆነ መልኩ እንዲካሄድ የበኩላቸውን ለማ በርከት ዝግጁ መሆናቸውን ተናግረዋል። የኢሃፓ ሊቀመንበር አቶ ቴዎድሮስ ዘርፉ ፓርቲያቸው ምርጫ ቦርድ ያወጣቸው መመሪያዎች በመከተልና ህጋዊ መስፈርቶችን በማሟላት እየተንቀሳቀሰ መሆኑን ጠቁመዋል። የኢሃፓ ዋና የትግል መስመር የኢትዮጵያን ሉዓላዊነት ማስጠበቅ ነው የሚሉት አቶ ቴዎድሮስ በዚህ ማዕቀፍ ውስጥም የህብረተሰቡን ህይወት ሊያሻሽል የሚችልና ዜጎችን ከችግር አረንቋ ሊያላቀቅ የሚችል አማራጭ የፖሊሲ ሀሳብ ይዘን እንቀርባለን የሚሉት የተፎካካሪ ፓርቲዎች መሰረታዊ ችግር ገዢውን ፓርቲ በመቃወም ላይ ያጠነጠነ የፖለቲካ ሂደት መከተል ነው ያሉ ሲሆን በቀጣይም ፓርቲዎች መሰል ችግሮችን በማስወገድ መራጩን የሚመጥን አማራጭ ሀሳብ ማቅረብ እንዳለባቸው ይገልጻሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የፖለቲካ ዘርፍ ኃላፊ ኢንጂነር ጌታነ ባልቻ በበኩላቸው ባልደራስ በመጪው ምርጫ ለመሳተፍ መወዳደሪያ ፕሮግራሞችን ከማዘጋጀት ባለፈ ሌሎች መሰረታዊ የቅድመ ምርጫ ዝግጅቶችን እያከናወነ ይገኛል ብለዋል። የባልደራስ መነሻ የአዲስ አበባ ነዋሪዎችን ጥያቄ መፍታት ነው የሚሉት ኢንጂነር ጌታነ በሀገር አቀፍ ደረጃ ለመሳተፍም ከሌሎች ፓርቲዎች ጋር በቅንጅት እየተሰራ መሆኑን አንስተዋል። ምርጫ ቦርድ ከዚህ በፊት ከተካሄዱት የስሙላ ምርጫዎች መማር እንዳለበት የሚናገሩት ኢንጂነር ጌታነ ገዢው ፓርቲም የህዝብን ድምጽና ይሁንታ ለማክበር ከወዲሁ ዝግጁ ሊሆን እንደሚገባ አውስተዋል። በሌላ በኩል ተፎካካሪ ፓርቲዎች ማህበረሰቡ የሚያነሷቸውን ጥያቄዎች መመለስ የሚያስችሉ አማራጭ ፖሊሲዎችን ማቅረብ እንዳለባቸው ነው የሚገልጹት። የህብር ኢትዮጵያ ዲሞክራሲ ፓርቲ ሊቀመንበር አቶ ግርማ በቀለ ፓርቲያቸው አሁን ላይ የምርጫ ማኒፌስቶ በማዘጋጀት እጩዎች የሚተዳደሩበት የምርጫ ስነ ምግባር ሰነድ በማርቀቅ ላይ መሆኑን ተናግረዋል። ህብር ኢትዮጵያ በሚቀጥለው ምርጫ ተወዳዳሪ ሆኖ ለመቅረብ የሀገሪቱን ነባራዊ ሁኔታ ያገናዘቡ ፖሊሲዎችን በማዘጋጀት ላይ መሆኑንም ነው የጠቀሱት። ከ1997 ዓመተ ምህረት ወዲህ በህገ ወጥ መንገድ በተገነቡና በተወረሩ መሬቶች ላይ እርምጃ መውሰድ መጀመሩን የካ ክፍለ ከተማ አስታወቀ። የካ ክፍለ ከተማ አስተዳደር ከ1997 ዓመተ ምህረት ወዲህ በህገ ወጥ መንገድ የተወረሩ መሬቶችና ግንባታ የተካሄደባቸው ላይ ከህብረተሰቡና ከጸጥታ አካላት ጋር በመተባበር እርምጃ መውሰድ ጀምሬያለሁ ብሏል። በክፍለ ከተማው ከ570 በላይ በህገ ወጥ መንገድ የተወረሩና ግንባታ የተካሄደባቸው መሬቶች በአንድ ወር ጊዜ ውስጥ እርምጃ ለመውሰድ ወደ ተግባር የተገባ ሲሆን በአንድ ሳምንት ጊዜ ውስጥ በተለያዩ ወረዳዎች በተደረገ የእርምጃ ስራ 127 የሚሆኑ የመሬት ወረራና ህገ ወጥ ግንባታዎች ላይ እርምጃ መወሰዱን ክፍለ ከተማው ገልጿል። የክፍለ ከተማው ደንብ ማስከበር ባለሙያዎች ከጸጥታ አካላትና ከህብረተሰቡ ጋር በመሆን በህገ ወጥ መንገድ የተወረሩና ግንባታ የተካሄደባቸው ቤቶች ላይ በሚወሰዱ እርምጃ ህብረተሰቡ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ክፍለ ከተማው መልእክት ማስተላለፉን የአዲስ አበባ ፕሬስ ሴክሬታሪያት ቢሮ አስታውቋል።
ኦፌኮ ከሀገራዊ ምርጫው ተገዶ ሊወጣ የሚችልበት ድል መኖሩን ተናገረ። የኦሮሞ ፌዴራሊስት ኮንግረስ ፓርቲ በሀገራዊ ምርጫው ስለመሳተፉ እስካሁን እንዳልወሰነ ተናግሯል። የፓርቲው ተቀዳሚ ሊቀመንበር ፕሮፌሰር መረራ ጉዲና እንዳስታወቁት በመላ ኦሮሚያ በሺዎች የሚቆጠሩ አባሎቻችን ታስረዋል፣ በመቶዎች የሚቆጠሩ ቢሮዎቻችን በቀጥታም ይሁን በተዘዋዋሪ ተዘግተዋል፣ በሰላማዊ መንቀሳቀስ ጉዳይም ችግር በመኖሩ ከምርጫው ተገፍተን ልንወጣ እንችላለን ብለዋል። ህዝቡ አትግቡ ካለ መግባት ይቸግራል የሚሉት ፕሮፌሰር መረራ በተለያዩ አጋጣሚዎች ደጋፊዎቻችን ሰውን ያሳሰራቸው የትልትገቡ ነው የሚል ምላሽ እየሰጡን በመሆኑ የበለጠ ችግር እንዳይከሰትም በመርጫው ላለመሳተፍ ያጤረን ነው ይላሉ። እኛ አሁን ያሳሰበን ያለው ነገር በመርጫ መሳተፍና አለመሳተፍ ሳይሆን ቀጣዩ የሀገሪቱ አንድነት ነው በማለትም ተናግረዋል። ሁሉም ዜጋ በጋራ የሚኖርባት የሚግባቡባት እንድትሆን ካዳራሽ ያለፈ ብሔራዊ መግባባት የሚያመጡ መድረኮች ያስፈልጋሉ፣ ቅድሚያ እዚያ ላይ መደረስ አለበት የሚል አቋም ፓርቲያቸው እንዳለው ገልጸዋል። ባለፉት 50 አመታት የሚጋጩ ህልሞችን ይዘን ተጉዘናል የሚሉት ፕሮፌሰር መረራ አንድ ቦታ በቃን ብለን የሁላችንም ህልም የሚስተናገድበትን ወይም የሚቀራረብበትን ሙሉ ለሙሉ ማስታረቅ እንኳን ባንችል በሰለጠነ ፖለቲካ የምንይዝበትን መንገድ ካልፈጠርን በስተቀር ከሳሽና ተከሳሽነቱ አብሮ ይኖራል ባይ ናቸው። ለዚህ ደግሞ ሁሉም ጣቱን ሌላው ላይ ከመቀሰሩ በፊት ራሱን ማየት ይኖርበታል ነው የሚሉት። ህዝቡ አሁን የሚፈልገው ሰላም ነው። ለዚህ ደግሞ ፖለቲከኞችም ይሆኑ ሊቃኑ ራሳቸውን ከኔ ይበልጣል ትረክት ማለት ለቀቅ አለባቸው ማለታቸውን ኢትዮኤፍኤም ዘግቧል። በመስቀል አደባባይ ፕሮጀክት ስራ ተነቃቄ ጉርለት የተነሳ ቦሌ ስታዲየምና አካባቢው የውሃ አጥረት አጋጥሞታል ተባለ። በመስቀል አደባባይ ፕሮጀክት ስራ በተነቃቄ ጉርለት ባጋጠመ ችግር 700 ሚሊ ሜትር ስፋት ያለው የውሃ መስመር ላይ ጉዳት ደርሷል። ስራውን እየከወነ የሚገኘውና ጉዳቱን ያደረሰው ሲሲሲሲ የተባለው ተቋራጭ ስለመሆኑ ብስራት ሬዲዮ ዘግቧል። በግንባታ ስራው ሂደት ለውሃ መስመሩ ተነቃቄ ባለመደረጉ ውሃ በሚያስተላልፈው ከባድ መስመር ላይ ጉዳቱ ሊደርስ ይችላል ተብሏል። በዚህም ምክንያት ጋንዲ ሆስፒታል አምባሳደር አካባቢ ቦሌሮ ከስከደምበል በአጠቃላይ በስታዲየም ዙሪያ ያሉ አካባቢዎች የውሃ አገልግሎት መቋረጡ ተገልጿል። መስመሩን ጠግኖ ወደ መደበኛው ስርጭት ለማስገባት የተለያዩ ስራዎች በመከናወን ላይ እንደሆነ በአዲስ አበባ ውሃና ፍሳሽ ባለስልጣን የኮሙኒኬሽን ዳይሬክተር ወይዘሮ ሰርካለም ጌታቸው ተናግረዋል ነው የሚለው ዘገባው። በቁጥጥር ስር የሚውሉ የህወሓት መሪዎችን በህግ ቅጣት ለመስጠት ማስረጃዎች ብቻ በቂ አይደሉም ተባለ። በህግ ቁጥጥር ስር የሚውሉ የህወሓት መሪዎችን በህግ ቅጣት ለመስጠት ማስረጃዎች በቂ ባለመሆናቸው አቅም ያለው ምርመራና መርማሪ ሊኖር እንደሚገባ ነው የተገለጸው። የ1997ቱን ምርጫ ተከትሎ የተፈጸመውን ጭፍጨፋ ለማጣራት የተሰየመው ኮሚሽን ሰብሳቢ ዳኛ ፍሬዎት ሳሙኤል ለኢሳት እንደገለጹት ማስረጃዎች ብቻቸውን የህወሓት መሪዎችን መጠየቅ በሚገባቸው ወንጀል ጥፋተኛ ሊያደርጋቸው አይችልም። የሰለጠኑ ብቃት ያላቸው ምርመራዎችና መርማሪዎች ሊኖሩ ይገባል ብለዋል። ምርመራው ጠንካራ ካልሆነ ሁሉም የህወሓት አመራሮች በነጻ ሊለቀቁ ይችላሉ የሚሉት ዳኛ ፍሬዎት እኔ ዳኛ ሆኜ በሰራውባቸው ጊዜያት ሀገር የሚያውቀውን ወንጀል የፈጸሙ ሰዎችን ለቀን እናውቃለን፣ ምክንያቱም ተገቢው ምርመራ ባለመከናወኑና በቂ ማስረጃ ባለመቅረቡ ነው ሲሉ ተናግረዋል። የህወሓት ሰዎች ተቋሞችን አሽመድብደው እንደነበር የጠቀሱ ሲሆን በዚህ ወቅት የተዳከመውን ተቋም አጠናክረው ተገቢው ምርመራ ሊያደርጉ ይገባል በማለት አጽንኦት ሰጥተዋል። በቁጥጥር ስር የሚውሉ የህወሓት መሪዎች በዘር ማጥፋትን ጨምሮ በሌሎች የወንጀል ተግባራት ሊጠየቁ የሚችሉበት ምርመራ በሰለጠነ መልኩና መርማሪውን ብቃት ባለው ሁኔታ ከተካሄደ መሆኑንም ገልጸዋል። የህወሓት መሪዎች ለራሳቸው ህይወት ይህን ያህል ሳስተውክ ጉድጓድ ውስጥ የሚደበቁ ከሆነ ሌሎችን መማገዳቸው በጣም ያሳዝናል ብለዋል። ህግ ከህወሓቶች በታች ነበር ያሉት ዳኛ ፍሬዎት አሁን ግን ህግ የበላይ ይሆናል ብለው እንደሚጠብቁ ገልጸዋል። በሌላ በኩል ወታደራዊ ወንጀል የፈጸሙ ወታደሮች ጉዳያቸው መታየት ያለበት በወታደራዊ ፍርድ ቤት እንደሆነ አንስተው ምርመራው ግን በወታደርም ሆነ ወታደር ባልሆነ አካል ሊከናወን እንደሚችል ገልጸዋል። የኦሮሚያ ብልጽግና የወታደር ካምፕ ሊሰራበት ነው በማለትም በደጃዝማች አስፋው ከበደ መኖሪያ ቤት እንዲፈርስ መደረጉን ሸገር ዘግቧል። ደጃዝማቹ በንጉሰ ነገስቱ የገነት ቤተ መንግስት ጊዜ የግቢው ሚኒስተር የነበሩ ናቸው ተብሏል። በቅርስነትም የተመዘገበ ነበር ነው የተባለው። ነገር ግን ሆነ ተብሎ ሙሉ በሙሉ ፈርሷል ነው የሚባለው። የቅርስና ጥበቃ ባለስልጣን በበኩሉ ይሄ ነገር ሲሆን የአዲስ አበባ ከተማ አስተዳደርን ጨምሮ ባህልና ቱሪዝም ከዛም አልፎ ራሱ ቅርስና ጥበቃውላ ምንም እንደማያውቁ
ገልጿል። ነገሩን ለማጥራት በሄርንበት ረቀትም ወታደር አትገቡን ብሎ ከልክሎናል ብሏል። ማን ይፍረስ ብሎ እንዳዘዘም አላወቅንም ያሉት እኛ ፍርስራሹም ወጥቶ ሲጣል በነጋቱ አይተናል ከስምን መሰረታለን ብሏል። በርግጥም የኦሮሚያ ብልጽግና ካምፕ መስራት ፈልጎ ቆደም ሳይፈርስ ማድረግ ይቻል ነበር ይህ ግን ሆነ ተብሎ እየተደረገ ነው ብሏል። ከታሪካዊነቱ ባሻገር በአርክቴክቸርነቱም ጥሩ ናሙና ሊሆን በሚችል ቅርስ ላይ ይሄን ማድረግ ከባድ ኖርም ነው ተብሏል። በጉዳዩ ላይ የኦሮሚያ ብልጽግና ፓርቲ ሐሳብ በሰጠው ወይም መግለጫ ባወጣሳት ምን መመለስበት ይሆናል ለጊዜው ለማግኘትና መረጃ ለማካተት ያደረግነው ጥረት አልተሳካም።